የሰሞነኛ ምጥን ቤተሰቦች ሰላም በያላችሁበት ብለናል። ምጥን እንደተለመደው ሰዓቷን ጠብቃ መጣለች። በዚህ ሰዓት ያልተሰሙ መረጃዎችን ከሽነን አስቀድመን ደሞ አባይት ነጥቦችን አንስተን ይዘንላችሁ መጣናል። ለዛሬ በሶስት አባይት ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። ጀግናው መከላከያ ሰራዊት ፈጣኑን የቻይና ድሮን በእጁ አስገብቶ ጥቃት እየፈጸመ መሆኑ ተነገረ። የህዋትን የድረሱልኝ ጥሪ መግለጫ ተከትሎ መንግስት ምላሽ ሰጠ። መከላከያ ሳይጠበቅ ያወጣውን መግለጫ መሰረዙ እጅግ አስደንጋጭ ሆነ። 5 ሚሊዮን ዶላር የሚያወጣው አሸባሪው ግለሰብ በቁጥጥር ስር መዋሉ ተነገረ። እነዚህንና ሌሎች ተያያዥ መረጃዎችን ወደ እናንተ በዝርዝር የምናደርስ ሲሆን መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። ወታደራዊ መረጃዎችን በማውጣት በስፋት የሚታወቀው ኦሬክስ ድረገጽ ከቅርብ ጊዜ ወዲህ ስለ ኢትዮጵያ ሰፋ ያሉ መረጃዎችን እያወጣ ይገኛል። መረጃዎቹ በብዛትም ኢትዮጵያ በትግራይ ጦርነት ተጠቀመች ብሎ የሚያስበውን መሳሪያ አይነት የሚያወጣ ሲሆን ዛሬም አንድ አዲስ መረጃ ጀባ ብሎናል። ኦሪክስ ብሎግ ያወጣው የኢትዮጵያ መከላከያ ሰራዊትን የተመለከተው ዘገባ ለእናንተ የመረጃ ጥማት ይሆናል ብለን በመጀመሪያው ምጥን ላይ ከሽነነዋል። ከዚህ ቀደም የኢትዮጵያ መከላከያ ሰራዊት የኢራንና የኤሚሬቶች ሰው አልባ የጦር አውሮፕላኖችን ከገዛ በኋላ አሁን ደግሞ ሶስተኛው አይነት ድሮን ወደ ጦርነት ቀጠና መቀላቀሉን የሚጠቁም ጠንካራ መረጃዎች አለ ብሏል ኦሪክስ ድረገጽ። ይህም በቻይና የተሰራ ዊንግ ሎንግ ዋን የተባለው ድሮን መሆኑን ከታማኝ ምንጮች አረጋግጫለሁ ብለዋል። ዊንግ ሎንግ ዋን የሚመረተው ከቻንግዱ ቻይና ሲሆን ወደ ኢትዮጵያ ሀረር ሜዳ አየር ማረፊያ ምንነቱ ባልታወቀ የጭነት በረራ በመስከረም 2021 ውስጥ ቢያንስ 3 የዚህ አይነት ድሮኖችን ይዞ ወደ ኢትዮጵያ መድረሱን ከታማኝ ምንጭ ያገኘነው መረጃ ይጠቁማል ብለዋል ኦሪክስ ድረገጽ። ድረገጹ እንደሚለው በትግራይ ጦርነት ውስጥ የቻይና ድሮኖች ተሳትፎ ግጭቱ ከጀመረበት ከኖቬምበር 2020 ጀምሮ ተገምቷል ብሏል። በኤርትራ ከሚገኘው የአሰብ አየር ጣቢያ የሚነሱት የተባበሩት አረብ ኤሚሬቶች ድሮኖች ሲሆኑ የቻይና ዊንግ ሎንግ ድሮንም አሁን ላይ ከዚያ ሊነሳ ይችላል የሚል ግምትም ተቀምጧል። ነገር ግን የመረጃ ምንጮች በደጀን አቪዬሽን ኢንጂነሪንግ ኢንዱስትሪ በሀረር አየር ጣቢያ ከሚሰራ መካኒክ የተቀበሉት አዲስ መረጃ በመጨረሻ በቻይና የተሰሩ ድሮኖች በኢትዮጵያ ውስጥ መኖራቸውን ያሳያል ብሏል። በቅርብ ጊዜ ከታየው ምስል ላይ ማረጋገጥ እንደሚቻለው ከቻይና በመጣው ድሮን ፊት ላይ አንድ ጠንከር ያለ የሚመስል ነጥብ ያለ ሲሆን በእያንዳንዱ ክንፍ ስርም የሚታየው ነገርና ሌሎች ውጫዊ ባህሪያቱ ከዊንግ ሎንግ ዋን ጋር በትክክል ይዛመዳሉ። ይህም የቻይናው ፈጣን ድሮን በኢትዮጵያ መከላከያ እጅ ውስጥ መግባቱን በትክክል እያረጋገጠ ነው ብሏል ኦሪክስ ድረገጽ በዘገባው ማጠቃለያ ላይ። እናንተስ የዚህን ድረገጽ መረጃ እንዴት ታዩታላችሁ? እስኪ አስተያየታችሁን ወዲህ በሉ። በሌላው ምጥን መረጃችን ጀግናው የሀገር መከላከያ ሰራዊትን እናገኛለን። ጠላት ስሙን ሲሰማ የሚርበደበደው የሀገር ጠባቂው መከላከያ ሰሞኑን ከባድ የተባለ ማጥቃት መጀመሩን የሚያሳዩ መረጃዎች በዓለም አቀፍ ደረጃ ሲሰራጩ እንደነበር ይታወሳል። የአየርና የምድር ጦር በተጠንቀቅ ሆኖ ሲጠባበቅ ቆይቶ መብረቃዊ የሆነ እርምጃ መውሰድ መጀመሩን በተለይ አሸባሪው ልሳኖች ሲያስተጋቡት ቆይቷል። ራሱ አሸባሪው ቡድንም ትናንት ባወጣው መግለጫ ላይ የድረሱልኝ ጥሪ አሰምቷል። ይህን ተከትሎ መንግስት ምላሽ እንዲሰጠው የቱርኩ የዜና ወኪል አናዶሉ ኤጀንሲ የመንግስት ባለስልጣናትን ለማነጋገር ሞክሮ እንደነበር በዛሬው ዘገባው ገልጿል። በዚህም የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ የሆኑት ቢለኔ ስዩምን ያገኘ ሲሆን ምላሽ ጠይቀዋል። ቢለኔ ስዩም በምላሻቸው የኢትዮጵያ መንግስት የትግራይ አሸባሪ ቡድንን የሽብርተኝነት ድርጊቶችን የመከላከል ግዴታ አለበት ሲሉ መልሰዋል። አናዶሉ ህዝባዊ ወያኔ ሓርነት ትግራይ ህወሓት መንግስት ዘርፈ ብዙ ጥቃቶችን እንደፈጸመበት የሚገልጽ መግለጫ ማውጣቱን ተከትሎ ባነሳው ጥያቄ የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ የሆኑት ቢለኔ ስዩም ለአናዶሉ እንደተናገሩት የኢትዮጵያ መንግስት በሁሉም የሀገሪቱ ክፍሎች የሚገኙ ዜጎችን ከማንኛውም የሽብር ተግባር የመጠበቅ ኃላፊነት አለበት ብላለች ብሏል። በአማራ ክልልና በሌሎች ቦታዎች የህወሓትን ጥፋት ሁከትና ግድያን የማስቆም ተግባሩን የኢትዮጵያ መንግስት ይቀጥላልን ብለዋል። ትናንትና ህወሓት በኢትዮጵያ መንግስት ኃይሎች እየተሰነዘረበት ያለው ጥቃት በከባድ ጦር መሳሪያ በታንክ በሮኬቶች በድሮኖችና በተዋጊ ጀቶች የታገዘ እንደሆነ በመግለጫው ማመልከቱ ይታወሳል። ነገር ግን የሀገር መከላከያ ትህነግ ያሰራጨውን መግለጫ የተለመደ ቅጥፈት እንደሆነ አመልክቶ በተባለው ደረጃ ሙሉ ጥቃት እንዳልጀመረ በማህበራዊ ገጹ ላይ ባወጣው መረጃ አስታውቋል። የመከላከያ ሰራዊታችን በዚህ መግለጫው ላይ በራሱ እቅድ ሙሉ ማጥቃት ከጀመረ ግን ተጠቃው ብሎ ለመናገር እንኳን ጊዜ ሳያገኝ የሚፈጸም እንደሚሆን መታወቅ እንዳለበት አመልክቷል። መከላከያ ባወጣው አጠር ያለ መግለጫ እንጦጦ ደርሳለሁ ያለ ሀይል
ኃይል ዛሬ ድረሱልኝ ማለቱ ያረጀበት ከጥፈቱ መሆኑን አስታውቆ መከላከያ ፈልጎ ማጥቃት ካወጀ ተጠቃው ለማለት እንኳን ጊዜ እንደማይኖር አመልክቷል። አያይዞም ይህ የተለመደ ጩኸት ስለሆነ ህዝብ ድጋፉን እንዲቀጥልና መንግስትን እንዲሰማ መክሯል። መግለጫው ማደናገሪያ መሆኑን ደጋግሞ ያስታወቀው መከላከያ ትህነግን ራሱ ወሮ ራሱ የሚያለቅስ ብሎታል። ታዲያ ይህንን የመከላከያ መግለጫ ብዙዎች የሀገር ውስጥ ሚዲያዎች የተቀባበሉት ቢሆንም እስካሁን ድረስ ባልታወቀ ሁኔታ መግለጫው ከመከላከያ ሰራዊት የፌስቡክ ገጽ ላይ ተነስቷል። በዚህም በርካቶች መከላከያ እያጠቃ ነው ወይስ አይደለም በሚለው ጠርዝ ውስጥ እየተወዛገቡ ይገኛሉ። መከላከያ ለምን መግለጫውን አነሳው የሚለው መነጋገሪያ ሆኗል። የመከላከያን መግለጫ ከማህበራዊ ገጽ ላይ መነሳትን ተከትሎ በርካቶች መንግስት ግልጽ መረጃ ይስጠን ብለዋል። በእርግጥ በሽፍታ ደረጃ ከሚዋጋው መንግስት ነዳጅ፣ ቀለብ፣ ሀብት በጥቅሉ ሙሉ ሎጂስቲክ የሚደረግለትና ይበልጥ ድጋፍ እንዲሰጠው በአደባባይ የተባበሩት መንግስታት ሳይቀር ጥብቅና የቆመለት አሸባሪው ድርጅት ቢኖር ትህነግ ሆኖ እያለ ዓለም አቀፉ ጫና በየት በኩል እንደሚመጣ አይታወቅም ይላሉ አስተያየት ሰጪዎች። መከላከያ ከዚህ ቀደም ለህዝቡ ሲሰጥ የነበረው መረጃ ዋጋ እንዳስከፈለው ተረድቶ ምናልባት የተለየ አካሄድ ለመቀጠል ፈልጎ ነው የሚሉም አልጠፉም። በእርግጥ ጀነራል ብርሃኑ ጁላን ሰሞኑን በኢሳት ቴሌቪዥን ላይ ቀርበው ይህንኑ አረጋግጠው ነበር። ጀነራል ብርሃኑ ጁላ በዚህ ቃለ መጠይቃቸው እጅግ ተበሳጭተው የሀገር ደህንነት ሚስጥር ነው፣ እየተሸጠ ነው፣ ይህ ይቁም ነው ብለው ነበር። አንድ የመንግስት ካድሬ በመንግስት ሚዲያ ወጥቶ ሰሜንን ልናጠቃ ነው ብሎ ተናገረ። የት ነው እሱ የሚያጠቃው? ካድሬ ነው እሱ። ምን ይዞ ነው የሚያጠቃው? ከኛ ጋር በሴኩሪቲ ካውንስል ይመክራል። ይህ ሰውዬ የሚያስደስተው አካል አለ? ምን ለማለት ነው? ደህንነት እየተሸጠ ነው፣ እሱ መቆም አለበት ብለዋል ጀነራል ብርሃኑ ጁላ። ያም ሆነ ይህ ታዲያ መከላከያ ያወጣው መግለጫ ለምን ማጥፋት እንደፈለገ ግልጽ መረጃ ዛሬ ይሰጣል የሚል እምነት አለን እያልን ወደ መጨረሻው ምጥን መረጃችን እንሄዳለን። 5 ሚሊዮን ዶላር የሚያወጣው የአሸባሪው ቡድን አባል በቁጥጥር ስር ዋለ የሚለው ደግሞ በመጨረሻው ምጥን ላይ ይዘነዋል። ቢቢሲ ይዞት የወጣው መረጃ እንደሚያሳየው ከሆነ ኢራቅ ከድንበሯ ውጭ ባደረገችው ዘመቻ የጂሃዲስቱን እስላማዊ መንግስት የፋይናንስ ኃላፊ መያዟን ገልጻለች። የዚህ ግለሰብ ዋጋም በአሜሪካ ይፋ ሆኗል። ሳሚ ጃሲም አልጃቡሪ በኢራቅ ብሔራዊ የስለላ አገልግሎት ከሀገር ውጭ ውስብስብ በሆነ መንገድ በቁጥጥር ስር ውሏል ሲሉ ጠቅላይ ሚኒስትር ሙስጠፋ አልካዲሚ ቦታውን ሳይገልጹ በትዊተር ገጻቸው አስፍረዋል። አክለውም ጃሲም ወይም ሀጂ ሐሚድ በመባል የሚታወቀው ግለሰብ በመዋ ተጫዋቹ አቡበከር አልባግዳዲ ስር የአይኤስ ምክትል መሪ ሆኖ ያገለግል ነበር። አሜሪካ ግለሰቡ እንዲያዝ መረጃ ለሚሰጥ ሰው 5 ሚሊዮን ዶላር ለመስጠት ቃል ገብታ ነበር። የኤፍቢአይ የሪዋርድስ ፎር ጀስቲስ ድረገጽ በበኩሉ ለአይኤስ የሽብር ተግባራት ፋይናንስን በማስተዳደር ረገድ ትልቅ ሚና ተጫውተዋል ብሏል። ቡድኑ እንደ አውሮፓውያን አቆጣጠር በ2014 ሰፊ ግዛትን በኢራቅና በሶሪያ በተቆጣጠረበት ወቅት በህገወጥ መንገድ ከነዳጅ፣ ከጋዝ፣ ከጥንታዊ ቅርሶችና ከማዕድናት ሽያጭ ቡድኑን የገቢ ማስገኛ ስራዎችን ሲመራ ነበር ሲል ገልጿል። የኢራቃውያን ባለስልጣናት የሳሚ ጃሲምን መያዝ አይኤስ ላይ ከፍተኛ ጉዳት አደርሶበታል ይላሉ። የኢራቅ የደህንነት ሚዲያ ሴል እንዳለው ግለሰቡ እንደ አውሮፓውያን አቆጣጠር በ2019 ሶሪያ ውስጥ በተደበቀበት የአሜሪካ ወታደር የወሰደውን ጥቃት ተከትሎ ራሱን ያጠፋው ባግዳዲን ከተካው ከአዲሱ የአይኤስ መሪ አሚር መሐመድ ሰይድ አብዱል ራህማን አልማውላ ቅርብ ሰው ነበር። ምንም እንኳን ጃሲም የት እንደተያዘ ካዲሚ ባይገልጹም አንድ ከፍተኛ የኢራቅ ወታደራዊ ምንጭ ለኤኤፍቢ የዜና ወኪል ቱርክ መሆኑን ተናግረዋል። ስለ ጉዳዩ ከቱርክ ባለስልጣናት የተሰጠ ምላሽ የለም። በፈረንጆቹ 2021 መጀመሪያ የኢራቅ መንግስት ሌላውን ምክትል የአይኤስ መሪ ጃቢር ሳልማን ሳሌህ አልኢሳዊን መግደሉን አስታውቋል። የደቡባዊ ኢራቅ የአይኤስ መሪ ጃባር አሊ ፈያድን መግደሉን በተመሳሳይ ገልጿል። አይኤስ በአንድ ወቅት 88 ሺህ ካሬ ኪሎ ሜትር ስፋት ያለውና ከምስራቅ ኢራቅ እስከ ምዕራብ ሶሪያ የሚደርሰውን ግዛት ተቆጣጥሮ አገዛዙን ወደ 8 ሚሊዮን በሚጠጉ ሰዎች ላይ ጥሎ ነበር። ቡድኑ እንደ አውሮፓውያን አቆጣጠር በ2017 በኢራቅ እንዲሁም እንደ አውሮፓውያን አቆጣጠር በ2018 በሶሪያ ሽንፈት ቢከናነብም በሺዎች የሚቆጠሩ ታጣቂዎች በሁለቱም ሀገሮች ውስጥ እንደሚንቀሳቀሱ ይገመታል። ታዲያ የ5 ሚሊዮን ዶላር መጨረሻ ምን ይሆን የሚለው እስካሁን አልታወቀም እያልን እኛም የዛሬን አበቃን። ውድ የመጠናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥንጥር ምጥና አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩን።